ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ የዩቲዩብ ተከታታዮቼ እንዲሁም የቲክቶክ ተከታታዮቼ? እንግዲህ ባላችሁ መሰረት ስሪልን ስሪልን ባላችሁ መሰረት ቅርንፉድ ይኸው አግኝቻለሁ። በዛ መሰረት ለእርግዝና ቶሎ መውለድ ለማትችሉ ሰዎች ቅርንፉድ ለእርግዝና ይጠቅማል። አትወልዱም ለተባላችሁ ሰዎች፣ እርግዝና እምቢ ያላችሁ ሰዎች ነው እንጂ ማንኛውም ሰው ዝም ብሎ ይህን በዚህ መሰረት ሻይ ውስጥ ምናምን አድርጋችሁ መጠጣት ወይ ክብደት ለመቀነስ መጠጣት ትችላላችሁ። በተረፈ ግን እንደዚህ ፕሮሰስ ሰርታችሁ አትጠጡ። ገና ወጣቶች የሆናችሁ እንደዚህ አትሞክሩ እላለሁ። እምቢ ካላችሁ ደግሞ ይህን ሞክራችሁ እምቢ ካላችሁ ደግሞ አቁማችሁ ሌላ መንገድ ደግሞ እንትሞክራላችሁ። ይሄ ግን በጣም ብዙ ሰው የሰራለትም አለ፣ በጣም በጣም ብዙ ሰው የሰራለት አለ፣ ያልተሳካም አለ። ግዴታ ይህን ሞክረን አልተሳካልንም ብላችሁ አትበሳጩ። ለምን ይሄ ተፈጥሮ ነገር እንደሌላኛው እንደ ዘመናዊ ባንዴ ቶሎ መልስ ስለማይሰጥ ትዕግስት አድርጉላለሁ። ወደ አሰራሩ እንሂድ። እዚህ ጋር አንድ የሃይላንድ ውሃ አለኝ። እንትን 500 ነው፣ 0.5 ይላል። እቺ ትንሿ ነች። እና ንጹህ ውሃ ማታገኙ ሰዎች ካላችሁ የፈላ ውሃ ተጠቀሙ። ማለት ንጹህ ውሃ ማለት ቧንቧችሁ ውሃ ጥሩ ካልሆነ፣ በአካባቢያችሁ ይህ የሚገዛውም ውሃ ጥሩ ካልሆነ አፍልታችሁ ተጠቀሙ። ንጹህ ውሃ የምታገኙ ከሆነ ግን ሳታፈሉ መጠቀም ትችላላችሁ። በሁለት አማራጭ መውሰድ ትችላላችሁ፣ እንደ ፍላጎታችሁ ነው። ግን ንጹህ ውሃ ማታገኙ ከሆኑ አፍልታችሁ መጠቀም ትችላላችሁ። ይሄ የተገዛ ውሃ ነው፣ ቆንጆ ውሃ የሚባል ነው ነው ይሄ ነው። እዚህ ውስጥ እንግዲህ የምንጨምረውን በቅደም ተከተል አሳያችኋለሁ። እንግዲህ እንደምታዩት ይኸው ንጹህ ነው ያገኘሁትኝ። ቆሻሻም የለውም ምንም የለውም። የሻገተም አልፎ አልፎ ውስጥ ልታገኙ ስለምትችሉ አውጡት እና አንድ የሾርባ ማንኪያ እንዲህ በጣም መሙላት የማይጠበቅም እንደዚህ ታደርጋላችሁ። ይኸው የሾርባ ማንኪያ። ከዛ እዚህ እንትን ውስጥ መክተት ነው፣ ውሃ ውስጥ መክተት። አንዳንድ እነዚህ ናይጄሪያዎች ምናምን ቀረፋም ይጨምራሉ። እኔ አልዋሻችሁም፣ ቀረፋ አልጨመርኩም። አብሳላትም ያው ቅርንፉድ ብቻ ነው ያለችው። ግን ናይጄሪያዎቹ ቀረፋም አብረው ሲዘበዝፋሉ። እንደየሰው ነው፣ እንደተሳካለት ነው የሚሞክረው። አላቅም። ይሄ እንደዚህ ያደርጋሉ እነሱም ናይጄሪያዎቹም። እየሁት እኔ እዚህ እንደዚህ ትጨምራላችሁ። ጨምራችኋል። ከዛ ትከርምታላችሁና ትንሽ በረም ትገጥሙታላችሁ። እንዴት ታደርጉታላችሁ? ከዛ ለአንድ ሳምንት ጥላ ቦታ ታስቀምጡታላችሁ። ከአንድ ሳምንት በኋላ ለምሳሌ ዛሬ ቀኑን መጻፍ አለባችሁ። እኔም አብሬ ቀን ልጻፍ። እንግዲህ ቀን ዛሬ 26 ስምንተኛ ወር 23 ነው። ያው ቀኑን እንድታስታውሱት ጻፉት። እዚህ ጋር እንደዚህ መለጠፍ ትችላላችሁ። ለምን ወይ ደግሞ በጭንቅላታችሁ የምታስታውሱ ከሆነ እንደዚህ ጽፋላችሁ። ከአንድ ሳምንት በኋላ ይሄ ራሱ ከለሩን እየቀየረ ቀይ ሆኖ ይመጣል። ከዛ ጠዋት ጠዋት በባዶ ሆዳችሁ ምንም አይነት ስኳር ሳጨምሩ በዚች ሻይ ባይበዛ ጥሩ ነው። ሲበዛም አንድ ነገር ያው ሲበዛ ብዙ ጊዜም ጥሩ ስላልሆነ በዚች ጠዋት ጠዋት በባዶ ሆዳችሁ በዚች እያደረጋችሁ እየጠጣችሁ እንደዚህ ለ21 ቀን እች ወንድ ጭምቅ ሎሚ ከላይ ጭምቅ አርጋችሁ እየቀነሳችሁ ትጠጣላችሁ ማለት ነው። ስለዚህ በጣም ትልቅ ስኒ አትጠቀሙ። እቺ ወይ ደግሞ እነዚህ ያረቂ መጠጫዎች ስኒ ለማታገኙ ደግሞ እንደዚህ ያረቂ መጠጫ ትንሾቹ ካገኛችሁ በሱም አንዳንድ ሌሎች የሚሉት ጠዋትና ማታ ነው የሚሉት። እኔ ግን በጠዋት አንዴ ብቻ ነው የሚሰጠጥ የነበረው። ጠጡ። ከዛ ይሄ ከአንድ ሳምንት በኋላ ካለቀ እንደ አዲስ እንደዛ ስሩ።
ይሄ እስከ ሳምንቱ ከበቃችሁ በቃ ካል ካል እንትን ካለ በኋላ ነው እንዳዲስ ስሩ። እንደዚሁ በሌላ ቆንጆ በሆነ ንጹህ ቃ አርጋችሁ ሰርታችሁ ከፈለጋችሁ በአንድ ቀን ነው ሁለት እንደዚህ ሰርታችሁ አስቀምጣችሁ መጠቀምም ትችላላችሁ። ጧት ጧት በዚህ አንዳንድ ሎሚ እያረጋችሁ በባዶ ሆዳችሁ ጠጡላለሁ። ምንም አይነት ስኳርም ማርም ምንም አይነት ነገር እንዳትጠቀሙ እላለሁ። እመቤቴ ያልወለዳችሁ እናቶች መንታ መንታውን ይስጣችሁ ብላለሁ። ይህን ይመስላል አሰራሩ። በጣም ቀላል ነው። ያው እሷ ቪዲዮ ስላልሰራችበት ብዙ ሰው ስንትን ጨምር ስንትን በጣም እንትን ብሏል፣ ግራ ተወዛግቧልና ይህን ይመስላል። እኔም የቆየሁት ብዙ ሰው በጠይቃችሁ መሰረት የቆየሁት ቅርንፉድ ስላላገኘው ነው። ከዛ ይሄ እንትን ሲል ወርታች እየወረደ ይመጣል። ወርታች እንትኑ ማለት ነው፣ ፍሬ ወርታች እየወረደ በኋላ ደም ይመስላል። ይከብዳል ስጠጡ ትንሽ በባዶ ሆድም ስለሆነ በምንም ስኳር ስለሌለው፣ ግን ጎብዙ፣ መሞከር ነው። ከእግዚአብሔር ልጅ የሚሰጠው እግዚአብሔር ነው። ከሌላ ደግሞ በሳይንሱም ወይ ደግሞ በሕክምናው የሚደረግም ደግሞ ብታረጉ ምንም ክፋት የለውም ነው የምለው። ሞክሩ ትላለው። ያልገባችሁ ጥያቄ ካለ ምን ካለ መጠየቅ ትችላላችሁ። በኮመንት ሼር ኮመንት ጻፉ። ይህንን ይመስላል። ብዙ ከባድ አይደለም። ሞክሩት እላለሁ። አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ሰላም ዋሉልኝ እላለሁ። ቻው።